እንዴት አረፈዳችሁ ውድ ተመልካቾች። ኤንቢሲ ጤና ነው በኤንቢሲ ቴሌቪዥን ብቻ። አዘጋጆቹ እኔ ዶክተር አበባ ይሽጥላ የውስጥ ደዌ ስፔሻሊስት ሐኪም እንዲሁም ባልደረባዬ ዶክተር ይሁኔ አየለ የስነ ምግብና ኒውትሪሽን ረዳት ፕሮፌሰር፣ ወትሮም እንደምናደርገው ሁሉ አዲስ እንግዳ ይዘን መጥተናል። የዛሬው እንግዳችን ለየት ያለ እንግዳ ነው። ከዝግጅታችን ሙሉውን ሀሳብ ታገኛላችሁ። አብራችሁን አረፋብዱ። ዶክተር እንዴት አረፈድክ? ደህና፣ እግዚአብሔር ይመስገን። ዛሬ እንግዲህ አዲስ እንግዳ ይዘን መጥተናል። ያው ወትሮም እንደምናደርገው ሁሉ ተመልካቾች፣ የዛሬ ፕሮግራማችን ለየት የሚል ፕሮግራም ነው። ምክንያቱም እስከ ዛሬ ድረስ ስናደርግ የነበረው ሐኪም ወይም ደግሞ የጤና ባለሙያዎችን ነበረ የምናቀርብ የነበረው። አዎ፣ ቴዎሬቲካል ወይም በሀሳብ የነበረውን ዛሬ ደግሞ ለየት ያለ የሕክምና ተጠቃሚውና በተለይ ሕክምናን እነዚህ ተላላፊ ባልሆኑ በሽታዎች ላይ በሁለት መንገድ አለ። አንደኛው ሕክምናው አለ፣ ሁለተኛው ላይፍ ስታይል ወይ በኑሮ ዘይቤ ነው። ዛሬ ዘነ የመጣ ነው እንግዳ ግን በራሱ ላይ ራሱን በራሱ ያከመ ወይም በኑሮ ዘይቤ በባለሙያዎች እየተረዳ በላይፍ ስታይል ወይም በኑሮ ዘይቤውን በማስተካከል በሽታውን ራሱ ያከመ ልንለው እንችላለን። አዎ። ስለዚህ ተመልካቾች ከወትሮ ለየት ባለ መልኩ ዛሬ ሐኪም ወይም የጤና ባለሙያ ሳይሆን ይዘን የመጣ ነው ታካሚ ነው ይዘንላችሁ የመጣ ነው። ከእሱ ጋር እናረፋፍዳለን። ራስን አስተዋውቅልን። ስሜ ቴድሮስ ሙሉጌታ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። 7 ዓመት የስኳር መድኃኒት ውስድ ነበረ። የስኳር ታካሚ ነበር። ለስንት ዓመት? 7 ዓመት። 7 ዓመት። እሺ። እና በምግብ ለመዳን አልነበረም። የሆነ የምግብ ባለሙያ ጋር ሄድኩኝ። የሄድኩት ግን ክብደቴ ለመቀነስ ነው። ማለት ስንት ኪሎ ነበርክ? ወደ 120 ነበርኩ። 120 ኪሎ ነበርክ? ኦኬ። 18 120 እና እዛ ሄድኩትኝ ክብደቴ ለመቀነስ ነው። ግን እዛ በሬዲዮ አጋጣሚ ማስታወቂያ ሰምቼ ሄድኩኝ። እዚህ መገናኛ አካባቢ ሎዛ፣ እዛ ሄጄ እንትን ጠየቁኝ። ምን መድኃኒት ትወስዳለህ? ምን ምን ትከታተላለህ? የምትወስደው መድኃኒቶች አሉ ያሉ። አሁ እንደዚህ ስኳርና የኮሌስትሮል መድኃኒት ወስድ ነበር። ሁለቱን ነገርኳቸው። ምርመራዎች አዘዙኝ። ምርመራዎችን አድርገህ ና አሉኝ። በቀጠሮ ሄድኩኝ እና አማከረኝ። ሐኪም ነበረች። ሐኪም አማከረችኝ። ከዛ ከሐኪሟ ወደ ውስጥ ወደ ስነ ምግብ ባለሙያው ጋር አስገባችኝ። እውነት ለመናገር ብዙ ሰዓት አውርቶኛል። ትድናለህ ማለት ትቀለብሰዋለህ ብሎኛል። ስኳርህን? አዎ። ጎበዝ ከሆንክ በደንብ የታዘዝከው የምትከታተል ከሆነ ትቀለብሳለህ ብሎኝ ነበር እና ያን ነገር ሲሰጠኝ እኔም ውስጤ አንድ ክብደቱ አስጨንቆኝ ነበር። መሄድ አቅቶኝ ነበር። ከዛ ሄድኩኝ። እንትን አድርጎ ሰጠኝ የምግብ ፕሪንት አድርጎ ነው የሚሰጥሽ የምግብ እንትኖቹን ሜኖዎቹን የምግብ ዝርዝሮቹ መመገብ ያለብህ። ምግብ ዝርዝር ሲባል የምግብ ስሞችና የሚያዘጋጀው ቤቱ ነው አይደል? ምግቦችን አይደለም፣ ምግቦቹን አይደለም የሚሰጠ የምግብ ስሞችንና አመጋገቡ፣ ቁርስ ምን መብላት እንዳለብህ፣ ፖርሽኑ ምን ያህል እንደሆነ፣ ምሳ ምን መብላት እንዳለብህ፣ ምን ምን ፖርሽኑ ምን እንደሆነ፣ ምን ያህል እንደሆነች ዝርዝሩ እንደዛ ተጽፎ ፕሪንተር አድርጎ ይሰጣል። ያንን ተጠቀምኩ አንድ ወር። በዚህ አዲስ አበባ አንድ ትልቅ ሆስፒታል ውስጥ አሁንም እከታተላለሁ። አጋጣሚ እዛ ሲሄድ ቀጠሮ በየሶስት ወሩ አለኝ ሐኪም ቤቱ ጋር። እዛ ሄድኩትኝ ሁለተኛው ወር ቀጠሮ ሊደርስብኝ ሁለት ወር ሲቀረኝ ነው ሄድኩት ሎዛ። ከዛ የመጀመሪያው ምግብ ስታከል ስመገብ አንድ ወር በጣም በሚገርም ሁኔታ ምርመራ ሳደርግ ስኳሬ በጣም ይወርዳል። ማለት ይወርዳል ማለት መድኃኒት ወስዳለሁ። አዎ። እሷን እስኪ አሁን ወደዛ ጋ ወደ ሆስፒታል ወደ ክትትሉ በኋላ ያለውን ከመመለሳችን በፊት ያሉብህን እንትኖች በደንብ አድርገን አጉልተን ተመልካቾች እንዲረዱት እናድርግ። ስለዚህ ክብደትህ 120 ኪሎ ነበርክ ነው ያልከኝ? እንደዛ ደርሻለሁ። 118 120 ኪሎ ነበርክ። ሁለተኛው አይነት የስኳር አይነት ተብሎ የሚታሰብ የስኳር አይነት ለ
ስንት አመት ነው ያልከኝ? ለሰባት አመት ነበረብ። ስለዚህ ክብደትና ስኳር ያሳስብ ነበር። በጣም ለዚህ ደለ ስኳር ደግሞ መድኃኒት ወስድ ነበር። አዎ። ምን ነበር የምትወስዳቸው መድኃኒቶች? እዛ ሎዛ ሴድ ነው ወይስ ሎዛ ሴድ ወስድ የነበረው? ጧት አንድ ሺ ሎዛ ማለት ኒትሪሽን የምግብ ህክምና ያገኝበት። አዎ፣ የምግብ ስነ እንትን የሚሰጡ እዛ ሴድ ጧት 1000 ማታ 1000 ሜትፎርሚን። የኮሌስትሮል ደግሞ 20 ሚሊ ጧት ነው ማታ 20 ሚሊ። እሺ። ወስደ ነበር ወደ ስነ ምግብ ህክምና በሄድክበት ሰዓት ሜትፎርሚን 1000 ሚሊ ግራሙን ጧትና ማታ በቀን ሁለት ጊዜ ትወስድ ነበር። የኮሌስትሮል መድኃኒትም ወስዳለሁ። የኮሌስትሮል መድኃኒት ትወስድ ነበር። ስለዚህ አሁን ስኳር መቀልበስ ይችላል ብናን ብለህ አስባል? ወደዛ ስትሄድ አይ አላሰብኩ። ስለዚህ ወደ ለመናገር አላሰብኩ። ወደ ኒውትሪሽን ወይንም የምግብ ህክምና አገልግሎት የሚሰጥበት ቦታ ሄድከው አንተ ክብደት ለመቀነስ ነው? ክብደት በቃ አስጨነቀኝ። ክብደቴ ለዛ ነው ሄድኩት። ስራ ላሰራል በቃ ስራ ህይወት መኖር ማቃቴ መተንፈስ እስከሚያቅተ። ስራ ምንድን ነው? ስራዬ በሹፍርና ነው። ረጅም ሰዓት እንግዲህ ተቀምጠ። አዎ፣ በግል ስራ ነው የምሰራው እና ረጅም ሰዓት መኪና ላይ ተቀምጣለ። በቃ መንቀሳቀስ አቃተኝ፣ በእግሬ መሄድ አቃተኝ። ለምን ስራው እረፍት አይሰጥም? በኋላ አመጋገብ እንደው እዚህ ላይ እስቲ አንድ ጥያቄ ልጠይቅ። እንደው አሁን የለውጡን አሳይተኛል የመጣውን ለውጥ ማለት በኢንተርናሽናል ላብራቶሪ የተሰራውን ጥቁር አንበሳም የተሰራውን ሁሉን አሳይታል። አሁን ለምሳሌ አክብደት ያስጨንቆኝ ነው ስትል አብሮ በዛ ከኒውትሪሽን አማካሪ ወደ ከኒውትሪሽን ካለህ በፊት የነበረህን አመጋገብ አይኑ አብሮ ቢነግረን እሱን ነገር ስላለው አብሮ። አዎ፣ በጣም ጥሩ። እሱ በጣም ጥሩ አመጋገቤ ምናልባት የስኳር ህመም የሌለበት ሰው ጋር አብሬ መገባለሁ ማለት በቃ ያበሻ መጋገባል እንበለው በቃ መገባለሁ በደንብ ሁሉንም አይነት ምግብ። ግን ሐኪም ቅጠላ ቅጠል አብዛ ይላል ብሎኝ ያውቃል። ልበላ እችላለሁ፣ ግን ወጥም በላለው የበሰለ ነገሮች ብዙ ነገር ያው የኛ አመጋገብ ሽሮውንም ሁሉንም እና አመጋገቤ ትክክል አልነበረም። ይሄ የተረዳሁት ግን እዚህ ከሄድኩ በኋላ ነው። ስኳርስ ምን ያህል ከፍ ያለ ነበረ? ጠዋት ማታ ማታ እየወሰድኩኝ ጠዋት ላይ ስመረመር 180 በጣም ዝቅ አለ ሲባል 150 145 እንደዛ ይደርሳል። የሶስት ወር ክምችቱስ ምን ያህል ነበር የሚሆነው? 8 አካባቢ ነበር። 8 አካባቢ ነበር ሶስት ወር ክምችቱ መድኃኒቱ ሜትፎርሚኑን እየወሰድኩኝ። ስለዚህ እንግዲህ እርምጃ ልውሰድልክና ቢያንስ ክብደትህ ለመቀነስ ነው እንግዲህ እርምጃ የወሰድከው። አዎ። እና አንዱ እርምጃ ደግሞ ወደ ስነ ምግብ አማካሪ ጋር ሄድኩኝ። ስነ ምግብ አማካሪ ጋር ሄድክና እንግዲህ አሁን እንደነገርከን ፕላን ተሰጠ። ይሄን ብላ ይሄን አትብላ ከነ ፖርሽኑ መብላት ያለብንና የሌለብን ነገር ተነገረ። ምን ለውጥ አገኘ ከዛ በኋላ? አሁን በሚቆጠር ትነግረናለህ። ስኳር ጋር ምን ተፈጠረ? ኮሌስትሮል ጋር ምን ተፈጠረ? ክብደት ጋር ምን ተፈጠረ? የስኳር መለኪያዎቹ አሉ አይደለም? ፋስቲንግ ምንላት ጧት ጧት ምን ለካው አለ፣ የሶስት ወር ክምችቱ አለ። እነዚህ ነገሮች ጋር ምን ተፈጠረ? የተፈጠረው ነገር በቁጥር ልነግር ይችላል? አዎ፣ በቁጥር ያለውን ደስታ ደግሞ እኔ ነኝ የማውቀው። እሱ በቁጥር አይነገርም። ለዛ ነው በቁጥር ምን ሆነ። ፋስቲንግ ስመረመር 112 110 120 ከዛ በታች ነው። ከመቶ ጾም በኋላ ማለት ነው። ፋስቲንግ ስመረመር ማለት ጧት ለሊት ጧት ምግብ ሳትበላ ስትመረመር ምግብ ሳትበላ ማለት ነው። ከዛ ከሁለት ወር በኋላ አጋጣሚ እዛ ሆስፒታሉ ጋር ክትትል ነበረኝ። ከሶስት ወር በኋላ የሶስት ወር ኮሌስትሮል እንትኑን አሰርቼ ሄድኩኝ። የሶስት ወር ክምችቱን የሚያሳየው ሄሞግሎቢን ዋንስ የሚባለው አይሴልን ሄድኩት። 4.3 ነበር የመጀመሪያው። መጀመሪያ ስንት ነበር? ከዛ ከመምጣ እዛ 8 አካባቢ ነበር። ከ8 ወደ 4.4 3 አለ ወረቀቱ ተያይዞ አለ ዛክምና ቦታ እና አንዳንድ ጊዜ በነገራችን ላይ እቺ እንትን ትንሽ ታስቸግራለች። እኔም እንደዚህ አይነት ነገር ስለሚያጋጥመኝ ነው። በአሁን ስታንዳርድ ቡክ ላይ ለምሳሌ ስታንዳርድ መጽሐፍቶች ላይ ስናይ እቺ 3 ወር ጥርቅም
እስከ 3 ሊቀንስ ይችላል በአመጋገብና በፊዚካል አክቲቪቲ የሰውነት የአኗኗር ዘይቤን በመቀየር ፊዚካል አክቲቪቲ ማለት እንቅስቃሴ በመስራትና በአመጋገብ ማለት ነው። ያንተ ከዛ ከፍ ብሎ 4 አካባቢ ይቀንሰሩ ያገኛል። አሁን እኔ እዛ ሳይንስ ውስጥ መግባት አልችልም ለምን አላቅምና ግን አይቀለበስም ሲባል ሰማ ነበር እኔ ያዘኝ ህመም ግን ተቀልብሷል። ስለዚህ ስኳርህ ወደ 120 መውረድ ጀመረ። ከ120 በታች መሆን ጀመረ። ሄሞግሎቢን A1C እየቀነሰ 4.3 ሆነ። ክብደቴም ወደ 98 ድርሼ ነበር። ስንት ኪሎ ቀነስክ ማለት ነው? 18 20 ኪሎ አካባቢ ቀንሰ ነበር። ትንሽ አሁን 1-2 ኪሎ ነው ጨምሬያለሁ። ኦኬ። ግን 100 ነው ማለት ነው? እንደዛ አካባቢ ያው ዋናው ነገር እኔ መድኃኒቱን አላጣ መድኃኒቱ አቋረጠ። እዛ ስነ ልባ እንትን ስነ ምግብ ጋር ሎዛ ጋር መድኃኒት እንዳታቋረጥ ብሎኛል። ይሄን የሚወስነው ሐኪም ነው ብሎኛል። መጋገቢን መገባለው ግን እንቅስቃሴ ያረጋለው 4.3 ነው። ሐኪሙ ጋር ሄድኩኝ ቀጠሮ ነበረኝ በየሶስት ወሩ ቀጠሮ አለኝ እና ሄድኩኝ አየው እንዴ ምን አርገ ነው የመጣሁን ያለኝ። ለምን እኔ ያመጣሁት ከውጪ ነው ውጤቱን ግን ውስጥም እዛ ሐኪም ቤት ውስጥም ቼክ ያረጋሉ ራሳቸው የዛም ውጤት ግዴታ ነው ሆስፒታሉ ውስጥ ሁለቱም ጋር ነው ውጤት የሰጠሁት ደም ውጪም ሰጥቼ በወረቀት ይዣለሁ ውጤቴ አይሴ ልጄ እዛው ሆስፒታል ውስጥም ተመርምሬያለሁ እና አንድ አይነት ነው ውጤት አይሴል ኢንተርናሽናል ላብራቶሪ ማለት ለማለት ነው። የውጪ ማለት ከሁለቱም ገለልተኛ የሆነ ላብራቶሪ ያሰረተ ውጤቱ ተመሳሳይ ነው የመንግስት ሆስፒታል ካሰረው ጋራ። አዎ ተመሳሳይ ነው። ከዛ ሐኪሙ ምን አርገን የመጣው ሆነ ያለኝ እውነት ለመናገር የሚከታተል ሐኪም ማለት ነው። አዎ ሆስፒታል የሚከታተል ሆስፒታል ያው የሚገጥም ሐኪም ይገጥማል። ሆስፒታል ሁሌ አንድ አይነት ሐኪም አይገጥምም። ግን ያው ሂስትሪ ካርድ ላይ ያለው ስለሚጻፍ ያንን አይቶ ነው ምን አርገን የመጣ ያለህ። አዎ ለምን ያለፈው 3 ወር አጉል ነበር ውጤቱ ለምን ከፍ ያለ ነበር። ከዛ አንድ የነሱ አላፊ ነገር ነች ሴት ሐኪም ነበረች ጠራትና ይሄ እንደዚህ እንደዚህ ነው ምናምን ተመካከሩ። አሁን መድኃኒት መስጠት አንችልም አለኝ። ለ3 ወር እናጣራ ማለት እስቲ እንይ 3 ወር እንደገና ከ3 ወር በኋላ ቀጠሮ ጻፈልኝ ከ3 ወር በኋላ አሰርተ እንደገና ተመጣለሁ። እስከ 3 ወር ግን መድኃኒት አቆም ማለት አናዝም ነው አቆምኩ ማለት ነው። አቆምኩኝ። ምግቡን ግን ተከታተላል። ምግቡን መጀመሪያ ሐኪም ነው አቆም ያለኝ። አዎ እንጂ ራስ አይደለም የታወቀ። አረ በፍጹም እሺ በፍጹም አቆም የለበትም። ቀጥል መድኃኒት መቆም በፍጹም የለበትም ሐኪም ካላለ በስተቀር። በትክክል። ለምን እኔ ምግብ እየተጠቀምኩኝ መድኃኒትም ወስድ ነበር። 2 ወር ምግብ ተጠቅሜ ቀጠሮዬ ሲልክ ሲደርስ መድኃኒትም ወስድ ነበር። በጣም ወርዶ 4.3 ሆነ። ሐኪሙ ተማከሩበት ትልቅ ሆስፒታል ነው። እዚህ ከተማችን ውስጥ ትልቅ ሆስፒታል ነው። እና 3 ወር እስቲ ቼክ ላድርጋለኝ ያለ መድኃኒት። እና ከ3 ወር በኋላ ተመለሳለኝ። አሁንም ያንኑ የምግብ አመጋገብ ስታይልን ተከትዬ ከ3 ወር በኋላ ሲሄድ 4.6 ነው። የ3 ወር ክምችቱ ሄሞግሎቢን A1C ማለት ነው። 4.6 ስንት ነው የኖርማል ዶክተር? እዚህ ላይ ብትነግሪኝ። 5.6 በታች ስኳር ለሌለባቸው ለነበሩት ማለት ነው። ኖርማሉ ከ5.6 በታች ነው። ግን ስኳር ኖሮባቸው መድኃኒት እየወሰዱ ያሉት እስከ 6.5 እንደ ሁኔታው እንደ ሌሎች ተያያዥ ችግሮች ካሉ የሱ ኤልዚ በጤናማ የሚባለው ቁጥር ላይ ወደ 7 ሁሉ ኮንሲደር ይደረጋል። ያንተ አሁን 4.5 ማለት 4.6 ነው። 4.6 ማለት ኦሬዲ ኖርማሉ ውስጥ ያለ ነው። ሁለተኛ ወር ማን ነው መጀመሪያ ሐኪሙ አቁምና 3 ወር ሊይስ ቼክ እናርገህ ብሎኝ ለምን ለዚህ ውጤት መስጠት አንችልም ማለት አዎ መድኃኒቱ አሁን ለዚህ ለሚያሳየን ውጤት ለምን ተማከሩ ሐኪሞች ተማከሩ ጠራት ሐላፊው ነገር ጠራት ተማከሩና ለዚህ ውጤት መስጠት አንችልም ስለዚህ እስቲ ከ3 ወር በኋላ እንደገና ቼክ እናደርጋለን። እኔም ያን አመጋገብ ቀጥያለሁ። ከዛ እንደገና 3 ወር ሞላ እንደገና ተለክቼ ሲሄድ የ3 ወር ክምችቱ 4.6 ነው። መጀመሪያ 4.3 ነበር አሁን 4.6 ሆነ።
አሁንም በዚሁ ቀጥላለኝ መድኃኒቱን እንዳቆም ሌላ ሶስተኛ ወር ኮሌስትሮል መድኃኒቱን አስቆመኛል። ግን በየሶስት ወሩ ክትትል ያደርገኛል። ለምን እኔም ቼክ አደርጋለሁ ቤት ውስጥ። አሁንም ድረስ እንትን አደርጋለሁ አመጋገቤ እንደዛው ነው። ውጤቱም አራተኛ ጊዜ በየሶስት ወሩ አራተኛ ጊዜ ነው አሁን። ሶስተኛ ጊዜ 5.5 ሆነ። አሁን አራተኛ ጊዜ አሁን በቅርብ 5 ላይ ነው ያለው። እንግዲህ አሁን መናይቱን ካቆምክ ምን ያህል ወር ሆነ ማለት ነው? ወደ 11 ወር አካባቢ 11 ወር ያህል ሆኖሃል። እስቲል ግን በየሶስት ወሩ ይሄድክ ቼክ ትደረጋለህ ስኳርህ? ዶክተር ከዚህ በፊት ስኳርን በተመለከተ የሰራነው ፕሮግራም ተስተዋውስ ከሆነ ከዶክተር ደምሴ ጋራ ለዚህ ጥሩ ማሳያ ይመስለኛል። ከሁለት ነገር አንጻር ሁለት ሪአክሽኖች ነበር የተፈጠሩት ተስተዋውስ ከሆነ ከዛ ፕሮግራም በኋላ። አንዱ ሪአክሽን ምንድነው? ስኳር ይድናል ወይ የሚለው ጥያቄ። ሁለተኛው ሪአክሽን ምንድነው? መድኃኒት በአመጋገብ ስኳር ስለሚድን መድኃኒት አንወስድም የሚሉ ሰዎች እንደነበሩ ሰማን። ስለዚህ አሁን የሱ ጥሩ ማሳያ የሚሆንልን አንደኛ አው በትክክል በተለይ ደግሞ ሁለተኛው አይነት የስኳር አይነት መቀልበስ ይቻላል የመጀመሪያው ነው። ሁለተኛ ልክ እሱ እንዳደረገው መድኃኒት ተቆሞ ሳይሆን በላይፍስታይልና አኗኗር ዘይቤ በማስተካከል ለመዳን የሚሞከረው ወይም ህክምናው የሚሞከረው ከመድኃኒቱ ጎን ለጎን ነው አይደል? እንደዛ ነው ያደረገው። እኔ ያደረኩት እንደዛ ነው። መድኃኒት ሲጀመር ሎዛ የስነ ምግብ እንትኑ መድኃኒት አቁም አላለኝም። ዋናው ነገር ውጤቱን አይቶት እንኳን አቁም አላለኝም። ሐኪም ነው የሚከታተለ ሐኪም እሱ ነው የምታማክረው። ያስቆማልም አላለኝም እውነት ለመናገር፣ ግን አውቆታል ይመስለኛል እሱ። ግን እሱ የሚከታተለን እሱ ነው የምታዳምጠው ነው ያለኝ። እዚህ ነገር ላይ እስኪ የተወሰነ ነገር በደንብ ከዛ በፊት ስለ ወንድማችን ሶስት ነገሮች ማለት ፈልጋለሁ። ጤናችን በእጃችን የሚለው ወይም የሰው ልጅ ጤናው የጤናችን በእጃችን የሚለው በትክክል የተገበረ ጎበዝ ሰው ነው። ጤና ማለት ምንድነው? መጀመሪያ የባህሪ ለውጥ ነው። የሱ ላይ የመጡ በጣም ሶስት ነገሮችን አስደናቂ ባህሪ ለውጦችን ላይ አንደኛ እሱ ምንም እንደሆነ አንቺና ሁለንም ጤናው ግዴ ነው። ስለ ጤናው በጣም የሚጨነቅ ነው። ምን አለ መሰለሽ፣ አንደኛ ጤናው ግዴ ማለት መጀመሪያ ሲጀምር ገለጻውን ምንድነው ያለ፣ በቁጥር የሚነገረውን ድንገራችሁ በቁጥር የማይገለጣውን ደስታዬን ግን የማውቀው አለ። ምንም ሳይሸፍን አንዳንድ ጊዜ እኮ በበሽታ ላለ የሆነ በማህበረሰብ ውስጥ ያለ የባህል እንትን አለ። እንደው ግልጥልጥ አድርጎ እውነቷን ለመነን መተንፈስ አቃተኝ፣ ወፈርኩ፣ አመጋገቤም ይኸው እንደተለመደው ያገኘሁት ነው፣ የትም ቦታ እንዲያገ ባገኘሁትን ነበር የምወርድበት አለ። ይህንን ነው እውነት ስትይ፣ አንደኛ ከችግሩ ለመላቀቅ ቆርጦ ተነስቷል። አንድ በይኝ ቁርጠኝነት፣ ጤናው ግዴነት ምልሽ፣ ለጤናው ዋጋ ሰጥቷል። ከምንም በላይ ለጤናው ዋጋ ሰጥቷል። ውጭም እያወራሁት ነበር ላረኳቸው ነገር ይህም ሁሉ ከብድህም ወይ ላብራቶሪዎችን እዚያ ሆስፒታልም ቼክ አድርግ እዚያ ጤናዬን ከዚህ ጋር እኩየት ላደርገው አልችልም ማለት። እኔ ጤና ከሆንኩ እኮ ከዚህ በላይ ሰርቼ ማምጣት እችላለሁ። መጀመሪያ እኔ ስለ ጤናው ስለ ጤናማ መሆን ያለው አቲቲዩዱ የኔ ባህሪ ምልሽ ይሄ ነው። አንደኛ ይሄ ቤስት ኳሊቲው ለዚህም ይህም መረዳት ካለሽ ወደ ግብሽ ለመድረስ ይሄ ከኋላ ሆኖ የሚያንደረድርሽ ኃይሌ ነው። አንደኛ ይሄ ይበይ። ሁለተኛ ኮንሲስተንቱን አሁን ሌላው አንቺ እንዳልሽው በምግብ ይዳናል ሲባል ሰው ሩጦ ሄዶ በመድኃኒት ተመቃጠል ብሎ መድኃኒቱን ወርውሮ የሚጥል እሱ አላረገውም፣ በፍጹም አላረገውም ማለት። አሁን አድማጮቻችን መማር ያለባቸው ከዚህ ነው። በባለሙያ ነው፣ ባለሙያ ተው ሲለው ነው የተወሱ። አልተውም ነው ያለ። እስከ መጨረሻ ደግሞ መድኃኒቶችን ወስዳለሁ። ኢቭን በጣም ውድ የሆኑ መድኃኒቶችን ሁሉ 3-4 እየወሰደ ነበር። ኢቭን ስሜቱን ጠይቄዋለሁ። የስኳር ስሜቱ እየጠፋ መጣ። ውሃ ይጠማኝ ነበር፣ ከንፈሬ ይደርቅ ነበር፣ ቶልቶሎ ያሸናኝ ነበር። እነዚያው ሁሉ እየቀነሱልኝ ሲመጡ ሁሉ ብሎ መድኃኒቱን አልተውም። ይህ ነው ዲሲፕሊኑ ምልሽ፣ መድኃኒቱን አልተውም። ህዶ ሲመረመር ግን ሐኪሞች በል ከዛሬ በኋላ አቁም ሲሉት ነው ያቆመ። ሁሉም ይህን ነው፣ ከምንም በላይ ይህን ነው ዲሲፕሊን እንትን ማለት። ከዛ በኋላ ያጭቅጭቅ ነው እንግዲህ። ይህ ይድናል አይድንም የሚባለው እውነቱን የሚፈልግ ባለሙያም ሆነ ማንም መጥቶ ወይም እዛም ታከመበትም ሆስፒታል ሄዶ ሎዛ ከሚለውም ሄዶ
ከሱም መጠየቅ ይችላል። በቀርቶ ይዟቸዋል እንትኖቹን አሳይቶኛል። ስለዚህ እሱ አይደለም አሁን ዋናው ችግራችን። ይሄኛ ተከክለን ተከክል እውነትን የሚፈልግ መጥቶ ዚም ሆኖ እሱንም ጠይቆ የትም ቦታ ማረጋገጥ ይችላል። ግን እኔ ከምንም በላይ ነው የወደድኩለት የሱን ዲሲፕሊን ነው። አንድ ህክምና አንድ ክትትል ስናረግ እንደዚህ በዲሲፕሊን ካልተከታተል አሰዋየኝ አላየኝ ወይም ዛሬ ይችላል አድርግ እስኪ ዛሬ በሞት ያፈርሶን ዛሬ ድግስ ነው እንደዚህ የሚቀላውጡ ሰዎች ሊሉ አይችሉም። በጤና ላይ በዚህ በላይፍስታይል ቼንጅ ላይ አንዱን ጥሎ አንዱን አንጠልጥሎ አይሆንም። ስፖርት ስራ ከተባለ ስፖርት መስራት አለበት። ነግሮኛል በግልጽ ስፖርት እየሰራ ነው ስለው አሁን ግን እየደከመው ነው ይቺን ሁለት ሞዴል ላይ ይወጣችብኝ ሰልፌ ነው ብሎ ራሱን ወቅሷል። አሁን ወደዚህ ያለ ስለዚህ አንዱን ጥሎ አንዱን አንጠልጥሎ ምግብ ሲባል በትክክል የባለሙያ መከተል ኤክሰርሳይዝ ስፖርት ስራ ሲባል መስራት አርግም ይባላል ማድረግ። ምን ጸምርልህ መሰለህ ቅድም ምሳሳት አካባቢ አግኝቼው ነበር ወደዚህ ወደ ስቱዲዮ ስንመጣና ምሳሳት ስለነበረ ምሳል ይበላ ነበር። ስለዚህ ምሳ ቋጥሮ ነው ምሳቃውን አውጥቶ ነው ምግብ የበላው። አንዳንድ ህክምና አካባቢ አሁን እንደዚህ የሚቸገሩ ሰዎች አቃለሁ። ለምሳሌ ጫዋቁም ይባላል የሆነ ሰው የሆነ አይነት ምግብ አቁም ይባላል። ግን ድግስ ይኖራል፣ ጋባዥ ይኖራል፣ ጓደኛ ይኖራል። ስለዚህ ትውት ታደርገውና ወደ ተለመደው ወደ ድሮው አይነት ላይፍ እንደገና አመጋገብ ተመልሶ የሚገቡ ብዙ ናቸው። ስለዚህ አንተ ስትወጣው ያችን የታዘዘችልህን ምግብ ይዘህ ነው ብትወጣው አይደለም። እስኪ ስለ ዲሲፕሊኑ አንገረ ቅድም የሹፌሮች አመጋገብ አለ ሞራውም ጥብሱም ዱለቱም ሲገኝ እንደ ጅብ ነው ባንድ ላይ ምን ሰፍርበት አለ። ከዛ ሁሉ ወጣ ሆኖ ያለኝ ልንቶሻል። እስኪ ስንገረ ስለ ዲሲፕሊኑ ንገረ። መጀመሪያ እዚህ አይምሮ ላይ ማሳመን አለበት ሰው ምንም። አሁን ለምሳሌ አንድ ሰው እኔን ያይና ወይኔ ድኗል እኔም ልሂድ ብሎ ተቀብሎ በስነ ስርዓት ካላረገው ምንም ባይሄድ ይሻላል። ለምን አንድ ባለሙያ ጋር ስትሄድ ያ ባለሙያ የሚልህን በትክክል ማድረግ አለብን። እኔ አላረኩም ነበረ ብዬ እንዳልል 7 ዓመት ስከታተል ይህንን ተመገብ ምናምን አልተባልኩም። እውነት ለመናገር ቅጠላቅጠል አብዛ እባላለሁ። ግን እንደዚህ አሁን እንደተሰጠኝ አይነት የምግብ ፕሮግራም ተሰጥቶኝ አያውቅም በህክምና ቦታ። ስለዛ እዛ ሄደህ አንድ ነገር ስትቀበል አሁን ሄድኩበት ሎዛ ስቀበል አይምሮዬን አሳምኝ ነው። አንድ ጨንቆኛል መሄድ በቃ ትንፋሽ ማጣት ውፍረቱ ህመሙስ ውፍረቱን ተይው ህመሙ ራስ ምታቱ መነጫነጩ በቃ ሰላም ማጣት እውነቴ ነው። ምናልባት በዚህ ህመም ያለ ሰው ያውቀዋል። ስሜት እንዴት መግለጽ አይቻልም። በጣም ከፍተኛ ውስጥ በቃ እንጃ ምንም ተስፋ ነው የሚያስቆርጥ። ኮንፈርት የማይሰማ ህይወት ወይ ራስን ያማል ወይ ልብ ይለሸለሻል ወይ አይጠማል ብዙ ነገሮች አሉት። ግን እዛ ከሄድኩ በኋላ ወስኜ ነው የሄድኩት አይምሮዬ ላይ በቃ አልበላም በቃ አልበላም አሁን ብላባል በፍጹም አልበላም። አልበላም ማለት ወደዚህ አልበላም ማለት ወደ ነበርክበት ሁኔታ ያስገባህን የህይወት ዘዬ ቀይረዋለሁ ነው። ቀይሬ ያለው ወደዛ ልመለስም። ለምን ለምሳሌ ፕሮግራም ይኖራል ወይ ምንድነው በዓል ይኖራል ምናምን ለመብላት በጣም ተቸገራለህ። ሰው ንብላ ይላል ምናምን እሷን ማሽነፋለ ትልቁ። ግን አንዳንዴ በቃ የምትሸነፍበት ጊዜ ይኖራል። ግን መልሼ ማስተካከለው ሰው ደስ እንዲለው ለምትቀምሰው ነገር ይኖራል። ላትጨርስ ትችላለህ፣ ከእነሱ ጋር እኩል ላትበላ ትችላለህ። ግን እኔ አልቻልኩም። ለምሳሌ አንድ ቀን ልጄ ምን አረገች እንደዚህ ቁጭ ብለን እየጠጣን ቀየረችብኝ። እሷ ስፕራይት እየጠጣች ነበረ። በእውነት ቀመስኩት፣ አፌ ላይ ጎመዘዘኝ። ድሮ ተጠጠምጥ ወደም ተጠጣው ነገር ነው። አልቻልኩም። ጣፋጭ ነገር አሁን ጣፋጭ ነገር አንድ ቀንም እንደገና የሆነ እንደዚህ ፍሩት ቤት እንትን ስጡኝ ብያቸው ጁስ ያለ ስኳር ብዬ ነበር እና በስኳር መጣ አላወቅኩም። ቀመስኩት፣ እውነት አመመኝ። ረጅም ጊዜ ስለተውኩ በቃ አመመኝ። የእውነት አሳምኖታል ራሱ በቃ የዚህን ያህል መሆን አለበት ነው። ፕላሲቦ ኢፌክት። ምላሴ ላይ መጥፎ ስሜት ነው የተሰማኝ። በቃ አንተ ቆርጠሃል። አየህ እኮ ያ መሆን አለበት። አንድ ሰው ምግብ ጋር ስለሄደ ብቻ ይድናል ብዬ አይደለም፣ ግን መቁረጥ አለበት። ግን መድኃኒትም ማቆም የለበትም።
የህክምና ባለሙያ ዶክተሮቹ አቁም ካላሉት በስተቀር አብሮ ሁለቱንም ሲያደርግ ጤናውን ያገኛል በጣም እስቲ ከዚህ ጋር እንደው አብሮ የሚነግረን እንደው ተወስዳችሁ ነበር አካላዊ እንቅስቃሴዎች አንተ ሹፌር ነው ይላል እንግዲህ ስራ መስራት አለብህ መኪና ላይ ነው ቁጭ ብለህ ነው የምትሰራ ምን ጊዜስ ነበር የዚያ ላይ ሲነበረን ኮሚትመንት ማወቅ እንፈልጋለን ምን ጊዜ ነው አካላዊ እንቅስቃሴ ማታ አንድ ሰዓት ተኩል አንድ ሰዓት በቃ ቆንኩኝ ስፖርት ቤት ገባሁ ኦኬ ከዛ አቃተ እዚህ ጋር ድሮ ኳስ ጨዋታ ይወደኩስ ነገር ነበርና እዚህ ጀርባ ላይ በዚህ የሆነ ህመም አመጣብኝና ስፖርቱን አቆምኩ ትንሽ አሁን ደህና ነኝ እንግዲህ ልጀምር ነው እንደገና ኦኬ ያቺ ሁለ ከፍ ያለችው 98 ወደ 100 ገባች አልካትም በዚህ ምክንያት ይሆን ይችላል አዎ በዛ ነው ዶክተር ወራተ ጋልምጣ እንግዲህ አሁን አንዳንድ ሐሳቦችን ሲጠቅስልን ያው እኔም እንደ ሐኪም በአብዛኛው ምን ነው ቅጠላ ቅጠል አብዛ ከአትክልት ምናምን ነገር በብዛት ተመገብ እንደዚህ ስብ ነገሮችን ወይም ቅባት ነገሮችን ተው የላመ የጣመውን ተው ስኳር ነገር ተው ነው ብለን ምን መከረው እንጂ እንዲ ብላ ተብዬ ተመክሬ አላቅም ሐኪም ጋር ብለህናል አይደለ አዎ ሐኪም እንግዲህ አሁን እንደ ሐኪም ለምሳሌ ኒውትሪሽን በሁለት በሶስት ክሬዲት አወር ነው የሚወስደው ይሄ ደግሞ አሁን በሚለን መጠን እንደዚህ አብራርቶ ተንትኖ ይሄን ይናርክ ለማለት የሐኪሙን ይፈርት ይጠይቃል እንጂ ያን ያህል የስነ ምግብ ባለሙያውን ያህል ላይሄድ ይችላል ከዚህ በፊትም በሰራነው ፕሮግራም ያነሳነው ሐሳብ ምንድነው ሆስፒታሎች ውስጥ ወይም ክሊኒኮች ውስጥ ልክ ሐኪም እንደሚቀመጠው ጎኑ የኒትሪሽን ባለሙያ ቢቀመጥ የተሻለ ውጤት ይገኛል እንደዚህ አይነት ስንል ነበር አይደለ እስኪችን ሐሳብ በጣም ጥሩ ከዚህ ቀደም አንቺ ላይፍ ስታይል ስንመጣ ጥሪ ማቅረብን ነበር ለጤና ሚኒስተርም ለትምህርት ሚኒስተርም ለምሳሌ አንዳንድ የውጭ ሀገር ኢቭን የውጭ ሀገር እኮ ባህላዊ ህክምና ከመትዩ ዘመናዊ ምካን ሳይድ ባይ ሳይድ አንዱ ሚሸፍናው አንዱ አንቺና እኔ ለማስታረቅ የሞከረውን አይነት ነገር ይደረጋል ሆኖም ግን አሁን ዓለም የዛሬ ስንት አመት የቶማስ ኢድሰን የሚለ የፈጠራ ሰው ይተረገረው ያንደኛው ክፍለ ዘመን አኪሞች በሽታቸውን እንደ ማሽን ቆርጦ መቀጠል ወይም ይላል የተየ ኬሚካል መድኃኒት ማቃም ሳይሆን የበሽታቸውን ምክንያት የበሽታቸውን መነሻ ነው ወደ በሽታ ያስገባቸውን ምክንያት ማሳወቅ ያን በሽታ ከዚያ ወደ በሽታው ያስገባቸውን የላይፍ ስታይል የኑሮ ሁኔታ መንገር ከዚያ የሚወጡበትን እና አመጋገባቸውና የኑሮ ስታይላቸውን ማስተካከል ይሆናል ይላል። አሁን ወደ 21ኛው ክፍለ ዘመን እየመጣ ነው። የ21ኛው ክፍለ ዘመን የተላላፊ ያልሆኑ በሽታዎች የነገሱበት ዘመን ነው። ይሄ እንግዲህ ዘመናዊ ህክምና ተላላፊ በነበሩበት ላይ የበላይነቱን ዙ ኦልሞስት ያጠፋቸውም አሉ። አሁን ግን እንደምናውቀው በቃ ካቅም በላይ ሆኗል። ስለዚህ አሁን አንቺ ወዳልሽ ነው ምን መጣ ማለት ነው አይዘር የጤና ሚኒስተር ወይ ትምህርት ሚኒስተር ካናዳን ነው ሰዳው ለምሳሌ ባንድ ወቅት አይቻለሁ ካናዳ ሀገር ውስጥ ያሉ ዶክተሮች እስከ 27 ህኛ ሀገር አንቺ መንገር ትችያለሽ በአካል ይወሰድሽው ስለላለ እንዲያውም 3 አክሬዲት አወርም የሚሉሽ 3 4 አንድ ላይ ይሆኑ ላይፍ ስታይልን የብቻ ስለ ላይፍ ስታይል ወይ የኑሮ ዘይን ብቻ ሳይሆን ብዙ የተለያዩ ኮርሶችን አንድ ላይ ሆኖ የሚሰጡበት ነው በካናዳ ሀገር ውስጥ ካሪኩለም እስከ 27 ክሬዲት አወር ይወስዳሉ ኢቭን እኮ የሜዲካል ዶክተሮች ሆነው እኮ አሁን ወደ ኒውትሪሽኖች አማካሪ ይሆናል ያን ሁሉ ጊዜ ከመውሰድ እንደው የጤና ሚኒስተርም እንትንም ነው አንደኛ ካሪኩለሙ ላይ ለውጥ ቢመጣ ስለ ኤክሰርሳይዝ ስለ ስፖርት ስለ አመጋገብ ስለ ይሄ ሳይካትሪውን ስለ ሰላም ከአካባቢ ጋር ታርቆ ስለመኖር ይሄ ላይፍስታይል ምን ነው ነገር እሱ በደም መሰጠት አለበት ሐኪሞቻችንን ያንን ባላስተጣቀበት ካሪኩለሙ ባልሰጠበት ሁኔታ እሱ እንዳለው ቀጠላቀጠል ብላ ፍራፍሬ ብላ ጥራጥሬ ብላ ይሄንን ማንንም የሚልሽ ነው ሆኖም ግን አሁን እንደዚህ አይነት ይሄ በጣም አሁን ኡኡ የሚያስብል ነገር አሁን የሚያንቀርሩ ድምጾች የሚሰሙ በስኳር በኦቤሲቲ በሃይፐርቴንሽን በግፊት ማለት ነው ከሆነ ስለዚህ አንቺ ያልሽው ህክምና መምጣት አለበት ሐኪሙ በመድኃኒት በመስጠት መጀመሪያ ብሎ ነበር መጀመሪያ አንዲሽ ነበር ኋላ እየጨመረ ነው ሄደ አሁን ባለፈው ዶክተር ደምሴም ብሎናል እኮ ሐኪሙ ያለው አማራጭ የሰጠው መድኃኒት በሽተኛውን ማያስገነው ወይ ሌላ መድኃኒት መቀየር ወይም በዛም የደለ ዶዙን እየጨመረ መድኑ ዶዝ ጨምረሽ ደግሞ ዶዝ ይበዛ ደግሞ ያ ዶዝ ውስጥ ለሴላችን ወይም ለህዋሳችን ምን ኢፌክት ዞን እንደሚመጣ ያስፈጋል ስለዚህ ይሄ አሁን ሽን ላይፍ ስታይል ኒውትሪሽኒስት ሊሆን ይችላል የምግብ ባለሙያ ሊሆን ይችላል ሳይካትሪም ሊሆን ይችላል ባለፈው የሚረዳው ማለት ነው
የስፖርት ባለሙያም ይሁን ስለዚህ ህክምናውን በዚያ ማገዝ አለብን እንዴት ነው እንግዲህ ማሰብ መነጋገር መቻል አለብን አቅም አላት ወይ አሁን ለምሳሌ እንደዚህ ማንኛውም በዚህ በስኳር ከፍተኛ ግፊት ኦቤሲ ሆኑ ይፈረት ያለባቸው ሰዎች ዶክተሩን ካየ በኋላ ይሄ ሙሉ ጤና እንደምንለው አንቺ ነው ወደ ምግብ ባለሙያው ከዛ እየተባለ ያ ቢሆን በሌላ ሀገር የተመገደ ወይ ነው መቼ ነው ኢትዮጵያ ምድርስ ግን ካሁን ማሰብ ያለብን በያስባለሁ ስለዚህ አትሊስት ኢኮኖሚካል ቤኔፊት እኮ አለው ዶክተር አሁን አንድ የስኳር ታካሚ መድኃኒት የሚገዛበት በኮምፕሊኬሽን ምክንያት ኩላሊቱ ፌል አድርጎ ቢታከምበት ስትሮክ ተፈጥሮበት ቢታከምበት የልብ ህመም ተፈጥሮበት ቢታከምበት በስኳሩ መዘዝ አለ አይደል እነዚህ ነገሮች ይሄንን ይሄንን ለመቀነስ አንድ ወይም ሁለት የኒውትሪሽን ወይም የስነ ምግብ ባለሙያ ለምሳሌ አንድ ክሊኒክ ውስጥ አንድ ሆስፒታል ውስጥ ቢቀመጥና ልክ አሁን እሱ እንዳገኘው አይነት አገልግሎት እሱ አሁን በግል ሄደ አይደል ያገኘው ሎዛ የሚባል የስነ ምግብ አማካሪ ድርጅት መሰለኝ ሄደ ያገኘው አይደል የጠቀስከልኝ ሰው በግሉ ሄዶ ነው ግን እንደዚህ አቅሙ የሌላቸው የመንግስት ተቋማት አንድ ሁለት በመቅጠሩ መንግስት ኢኮኖሚካሊ ጥቅም ያገኛ አይመስልም ሁሉ ዴፊኒትሊ ምንም የማይጠያቂ እኮ የለውም እኮ እንዳልኩሽ ነው መጀመሪያ እኮ ያ አንድ ሀገር ሀብት እኮ ጤናማ ዜጎች ናቸው ከምንም በላይ ያንን ሰውዬ እሱ ለምሳሌ ሰርቪስ እየሰጠ ነው አይደል የሱ ጤናማ ቢሆን ክሮኒክ የሆነውን በጣም አስቸጋሪ የሆነው ትራንስፖርት ሲስተም ላይ እሱ ጤነኛ ማነ ሆነ ማለት ኢኮኖሚ ተሳለጠ ማለት ነው እና ያ አንድ ሀገር ትልቁ ሀብት በመሬት ውስጥ ያለው ወርቋ ወይም ነዳጁ አይደለም ጤናማ ሰዎች ናቸው እና ጤናማ ሰዎችን ዜጋን ጤናማ ከማድረግ በላይ ምንም ኢኮኖሚ ምንም እንደ ማህበራዊ እርካታም የለም ስለዚህ ምንም ጥያቄ የሚገባ ነገር አለ አይደለም ግን አሁን የተለመደው ከነበነው ባህል ለመውጣት አዲሱንም ለማያት ሁሉም ለማዳረስ ነው የህክምናውንና እዚህ ላይ ወደ ኋላ ዞር ብለን ማየት አለብን ይሄ በጣም ቀላል ይሆነ ይሁን ላይፍ ስታይል እኮ አሁን ልንገርሽ ህክምና ወጪው 97% ነው ላይፍ ስታይል ግን 3% ኢኮኖሚውን በአሜሪካ ነው የተጠና እና ስለዚህ የ3% ወጪን ይውል ላይፍ ስታይል አንድ ታካሚ በህክምና የሚያድ በህክምና የሚያወጣው ወጪ ተላላፊ ባልሆኑ በተጠና ጥናት ነው እና ታትሟል ይሁሉ ወጫቸው 97 ነው ላይፍ ስታይልን ግን የኑሮ ዘይን በማስተካከል አንተ ኤክሰርሳይዝ በመስራት አካላዊ እንቅስቃሴ በመስራት አመጋገብን በማስተካከል ከመጥፎ ሱስ በመውጣት አላስፈላጊ ነገሮች እኔ ኦብሶጀኒክ የሚባለው ሁሉ ከባቢያዊ ሁኔታ አስቢ ወይም አድላቢ አካባቢ ውስጥ በመውጣት ብታረግ ወጭ 3% ነው የ97 እና የ3 ልዩነት አይደል በውድድር የሚቀበራለ በኢኮኖሚካሊ እንዳልሽ ነው በፍጹም በፍጹም የሚወዳደሩ አይደል በእኛ ማህበረሰብ ደግሞ ዶክተር ኦሬዲ አሁን ይሄ ክሮኒክ ኢልነስ አይደለም እንላቸው በእድሜ ከፍ ያለ ሰውን እንደማጥቃቱ አባት እናት የቤተሰብ አስተዳዳሪውን ነው የሚያጠቃው በብዛትና በዛ ምክንያት የሚፈጠሩ ችግሮች ራሱ ቤተሰቡን ምን ያህል እንደሚጎዳ እናየው ነው ትክክል ቴክኖክራቱን ይሄን እዚ ላይ ማን ልጨምርሽ አሁን ይሄ ተላላፊ ያልሆኑ በሽታዎች ልጆችን ሌሎቹን አይደለም ያዛውንቶችን አይደለም ያጠቃ ከሆነ አመት በኋላ እነዚህ እየቀነሱ ነው የሚሄዱ የሚያጠቃው ይሄ ብሬድ ዊነር የምንለው የቤቱን ምሰሶ የሆነው ቴክኖክራቱ ወይ ማናጀሩ በተከከለ ላይፍ ስታይሉ የተሻለውን የቤቱን ምሰሶ ነው የሚያጠቃው እና የቤቱ ምሰሶ ሆነ ማለት ቤተሰብ ወይም ቤተሰብ ደግሞ የመጀመሪያው ኢንስቲትዩሽን ነው ቤተሰብ ሲቨርስ ማህበረሰብ ይፈርሳል ማህበረሰብ አገር ይፈርሳልና ይሄ ተላላፊ ያልሆኑ በሽታዎች አገር አፍራሾች ናቸውና ይሄ መንገዱ አለ ተሎ አይናችንን እንግለጥ ማለት ነው በተለይ እኔ ደግሞ እዚህ ላይ ምልሽ እዚህ ላይ አሁን አላፊነቱን የትምርት ሚኒስተርም የጤና ሚኒስተርም ብቻ አይደለም ሚዲያውም እንደዚህ አንቺና እኔ እንደምናደርገው ሌሎች ብዙ ሚዲያዎች አሉ ያገሪቱን ምርጥ ሪሶርስ ይሆን እነት መነጋገር አለበት አላስፈላጊ የሆነ ማህበረሰባዊ ግንባታ ላይ የማይውል አይደል መንግስት አስገድዶም ቢሆን እያንዳንዱ የቴሌቪዥን ጣቢያዎች ይሄ ስለ ኑሮ ዘይቤ ውስጥ አይን ማስተማር ሰው እንደዚህ በዚህ ደረጃ ካመጣሽ እኮ እሱ ነው አሁን ማንንም እንትሌላይቸው ገብቶታል እሱ ሌላ ሊያስተምር ይችላል ሁለተኛ እንደ አሁን እሱ እንዳላቸው እንደ ሎዝ አይነት ነገር ያሉት እኔ በአዲስ አበባ ስሙም ሲጠራ ሰምቻለሁ እነዚህ ደግሞ ማህበራዊ እንትናቸው እንደዚህ የሚሰሩትን ያመጡ ያገኙትን ውጤት እነሱ የሚጠቀሙት ለማህበረሰብ በትምርት ሲያረግ እምንጠቀም እነዚህ አድርጅቶች የሚጠቀሙ ለአገሪቱ አምራች እና ውጤታማ የሆኑ ንቁ ብቁ ዜጎችን ስናመጣ ነው ኢኮኖሚው ሳድግ ተጠቃሚ ሆነ እንጂ ከበሽተኛ በሚታለብ ሳንቲም አይደለም አገር ልታድግ የሚቻለው ብዬ ነው ማለት ጥሩ ቴዲ ወደ ኋላ ለመልስህ ነው እንደገና መቼ የላይፍ ስታይል ቼንጅ ወይም ደግሞ የአኗኗር ዘዬ ለውጥ ነው ያካሄድከው ይሄ ቀላል አይደለም ከእንቅስቃሴ አንጻር ከአመጋገብ አንጻር ከአተኛኘት አንጻር የእንቅልፍ ሰዓትን ከመጠበቅ አንጻር ሙሉ በሙሉ ነው ህይወትህ የሚቀየረው አይደለም ለዛም ነው በጣም እንደዚህ የሚታይ አይነት ስኳርን
ማክሲመም ይሆነውን አትሊስት ያንዱን መድሃኒት ሜትፎርሚንን ከፍተኛውን ዶስ ስትወስድ ቆይታ አሁን ሙሉ በሙሉ ወደ ማቆም ይደረስከው ክብደትህንም ይቀነስከው ይቀረኛል ስቲል ብትልም አዎ ብትልም ምን ከበደ ለውጥ ነው እንግዲህ ለውጥ ይከብዳል በያስባለሁ ይመችም ምን ከበደ አንተ ብዙ ነው በርግጥ ከጓደኛ ጋር ለመብላት ወይም ያንን ምትወደው ምግቦች ነው ረግ እሱን መተው ትል ከባድ ነው እሱ አዎ በጣም ከባድ ነው ግን ጤና ነው መጠኑሳ ምን ያለው መሰለ አንዳንድ ጊዜ መጠኗ ታንስና ትንሽ ነች በጣም ይርብሃል አይነት አዎ በአይ ለመድኩት ኦኬ ግን እስከምለምደው በጣም ብዙ ተቸግሬያለሁ እውነት ለማናገር እኔ አላቅም ለውዛ በጣም ከልቤ እኔ እንዴት አድርጌ መንገር አልችልም ለምን ከሱ ጋር ውጪ አውርተን ነበር ብዙ ሰዓት አውርቶኛል ዶክተር ይኩኒ አዎ እሺ ልክ እንደዛ ለውዛ በጣም ነው ማመስገን ፈልገው እውነት ረጅም ሰዓት ቁጭ ብሎ ያወራል ያማክራል እንድትበረታ ነው መደመጥ ይፈልጋሉ አየሽው ይሄ ነው በትክክል አዎ በጣም እንዴ ታዲያ እኔ ስነግር የሆነ ሄደ እንደዚህ ነው እሺ ይሄን መድኃኒት ሰድ ብለ ብትልከኝ ያው ነው እስከ 7 አመት እንደዛ ነው ያረኩት እውነት ለመናገር እዛ ሄጄ ግን ያንን ነገር አሁን ይሄ ከባዱ ነገር እንዳሸነፍ ያ ፕሮፌሰር ሙልቀን እውነት ትልቅ ቦታ አለው እስቲ እስቲ አንድ ጥያቄ ልጠይቀው እስቲ የሰጠህን የምግብ አይነት ፎርሙላውን መንገር የለብህም ይሄ የድርጅቱና አንተ ጋር ያለ ምስጢር ነው ግን እዚህ ላይ የሰዎች አንድ የሚያቃጭል ጥያቄ ሊመጣ ይችላል ምን ከበደ ስትይ ነው የመጣልኝ ያ የምግብ የኒውትሪሽን የሚያማክርህ ባለሙያውም ሆነ ያ ድርጅቱ የሰጠህ በርግጥ እንደው በገበያ ላይ የሌለ ምግብ አስቸግሯል ዋጋ እሱን እንዴት ነው ማኔጅ አረከው ይሄ ሊመጣ ይችላል በትክክል አሉ ወይ በአካባቢያችን አሉ ወይ ያ የምትመገባቸው ምግቦች እንደው የሌሉ ወይም ከሌላ ሀገር የምታስመጣቸው ናቸው የበለጠ እሱ ነው ምን ወይም ደሞ ለየት ያለ ነገር ነው ወይ የበለጠ ካኖን ዋር ከዚህ ቀደም ተመገበው የነበረ የምግብ ወጪ ሲቀየር ጨመረ ቀነሰ እምለ ይሄን ነው ማን ማወቅ የሚችል የምግብ ወጪ አሁን ለምሳሌ ምግብ በመታዘዙ የተለየ ምግብ ነው የታዘዘልኝ እንግዲህ ሲይወል ወጪ ጨመረ ቀነሰ አንደኛ ሁለተኛስ እነዚያን ምግቦች ስትፈልግ በአገር ውስጥ ገበያ ይገኛሉ ወይ ይሄን ብትነግረን እነት ነው ምነግራችሁ በጣም ነው የሚቀንሰው በጣም በጣም ስለ በጣም የምግብ ወጪ አዎ አንድ መጀመሪያ ላይ ሆነም ታውጣቸው ወጪዎች አሉ ረጅም ጊዜ ልትጠቀማቸው ኦኬ በጣም ትንሽ ትንሽ ነው ረጅም ጊዜ 3 ወር 4 ወር ልትጠቀሙት ይችላል የምትገዛቸው ነገሮች እንደገና በተረፈ ገበያ ላይም አሉ እንደዛ ቤትም ይጠቀሙት እኮ ነው ቤትም እንጠቀመው የመምረጥ ጉዳይ ነው የመምረጥ ጉዳይ ነው ቤት እኮ የምንጠቀመው ነገር ነው ሳይ እንትኗን መጠኗንና አይነቱን ነው ምን ከምን ጋር ዛሬ መመገብ አለበት ይሄንን ተው ማያስፈልጉትን መጠን በቤት ውስጥ ካሉት አስፈላጊዎችን ሆኖ መጠናቸውን ፖርሽን ሳይዙ ነው ተቀነሰለት አዎ ስለዚህ በምግብ ወጪ አድርጓል ማለት ያ በሳሰሉ ዘዴም እሱም ተይለወጣል እና በጣም በጣም ይቀነሳል ይሄንን ነው ቀድም ዶክተር ምን አለች አውነቷን ነው ዶክተር ይሄን ቀጠላቀጠል አብዙ ይሄን ሁሉም ቀጠላቀጠል አይበላም አሁን እዚህ ላይ ምናልባት ቀጠላቀጠል ብላ ቢለኝ አንድ ዶክተር እሷ ብትለይ በቃ ቀጠላቀጠል ብላ ብላኛል ሁሉንም ፍራፍሬም ልበላ ይችላል እሱ ግን ምን መብላት ነው ግማሽ ተመርጦ ነው የሚነገርህ አዎ ግማሽ ብርቱካንም ብላ ይለኝ ይችላል እዛ ላይ ብርቱካን አለ ብርቱካን አለ ልኬት አለ ሁሉ ልኬት አለ እና ልኬትም ኖሮት ማትመገባቸውን ከተላከለቻለሁ ተመልሶልኛል እኔ ምንድነው እዚህ ላይ እንዲታወቅ የፈለከው እንደዚህ ሲባል አዴ የተለየ ምግብ አይደለም የውጭ ምን መሰለሽ በፍጹም እዛ አጠገባችን ቤታችን ያለው እኮ ዶክተር አባ በጣም የሚያሳዝኑ አለ አገራችን ውስጥ ይመጡና እንግዲህ ምግብ በደንብ የተጠና ውጭ አገር ነው አይተሽ ታቂያለሽ አሁን ሲተረጉሙ ተርኪ ሁሉ ይተረጉማሉ ተርኪ ማለት የኛ ባል ተርኪ የለም ዶሮ ልትዩ ትችላለሽ ነው ተርኪ ነው አሜሪካ ውስጥ ያለች እንት ነውና ሳልመን ያሳይነቶችን እና አንዳንዴ እንደዚህ ሲባል ሁሉ ጊዜኛ ምን ወቀሰው ህዝቡም የሚጠይቀን ይሄን ነው በቤት ያለውን ንገሩን በቤት ውስጥ የሌለውን አሁን ክራምበሪ ስትሮቤሪ ምናምን ይባላል አገራችን ውስጥ የለው ፓሽን ፍሩት ምናምን እዚያ
ኪዊ ምናምን ሊልሽ ይችላል። አንዳንድ ጊዜ ምንድን ነው እንግዲህ እንደ ባለሙያ መደረግ ያለበት ኪዊ ወይም የሆነ የስትሮቤሪ አይነት የሌለ ኢትዮጵያ ውስጥ ከሌለ ያንን ሳብስቲቱት ሊያደርግ የሚችል በአካባቢያችን የምናገኝ የሆነ አትክልት አውሮፓ ወይም አሜሪካ የሚበቅል ከሆነ ያንን በኢትዮጵያ ውስጥ ልንተካው የምንችል ምንድን ነው ተብሎ መነገር ያለበት። አሁን ያልክህ ምንድን ነው ያንተም የነገርሁ ልክ እነዚያ ሰዎች በመጻፋቸው የውጭ ሀገር እየገለበጡ እንደሚነግሩን የውጭ ኒውትሪሽኒስቶች ወይም ምግብ ሳይንቲስቶች የጻፉትን ወይም የአሜሪካ ዳይቴቲሽያን ወይም የአሜሪካ ዳይታሪ እንትኖች አሉ እዚያ ላይ የሚባሉ የምግብ ባለሙያዎች አለ የአሜሪካ ዳይታሪ ጋይድላይን አለ እርጉዝ ሴት አዋቂ ሴት ህጻናት ምን እነዚያን ተገልብጠው ስለሚመጡ የኛ ሀገር ማህበረሰቡ ኮንፊውዝድ ሆኗል። ግን እነዚያን የሚተኩ ከኛ ሀገር አለ። ይሄንን ለዚህ ነበር ግልጽ እንደምታደርግልኝ የጠየቁት። ስለዚህ ሁሉ ጊዜ ቤቴ የነበሩት ናቸው እሱ የሚለው ምንድነው በቃ በቅርብ የምትገዛቸው ናቸው ማለት እንደዚህ አሁን አንተ እንደምትላቸው እነዛ ከውጪ ተገልብጠው ወረቀቱን ቢመጣም እዚ ግን ለኔ ተሰጠኝ። አሁን ማውራስ ለራሴ ነው ለኔ ተሰጠኝ ወይም እዛ የሄድኩበት ሎዛ የተሰጠኝ በቅርብ የምታገኛቸው በጣም በቅርብ የምታገኛቸው እንግዲህ በጣም በቅርብ ማለት ጉሊት ነው አይደለ እዛ የምታገኛቸው በጣም አንዳንድ ነገሮች ሱፐር ማርኬት ልትገዛ ትችላለህ በዛውም ትንሽ ነው የምትገዛው ለምን እንትኑ ሳይዙ የሚሰጥህ መጠኑ ትንሽ ስለሆነ ለብዙ ጊዜ ትጠቀመዋለህ እና ያቺ ለምሳሌ አንድ 500 ብር ገዛ ልበላ አንድ የሆነ ነገር ውዱ ነው የምነግራው እንዴ አንድ ወር ልትጠቀመው ይችላል ትንሽ ለምን ያቺ ነገር የምትጠቀማት በሳምንት ሁለት ቀን ትውል ትችላለች ግልጽ ነው በቃ አዋጭ ነው አዋጭና በቃ ደስታን መመለስ ትፈልጋለህ እኔ እንደዛ ነው ማለት እኔ ማንንም ሰው ደስታውን መመለስ የሚፈልግ ሆነ አላቅም ባለሙያ ጋር ይሄድ ግን ለኔ ሎዛ እንዴ ከመነግራችሁ በላይ ዶክተር እቺ ሎዛ የምትለው ካንተም ባለፈውም ከዚህ በፊት የዶክተር ደምሴን እንዲሁ በስኳር ጉዳይ ላይ ያቀረብን ሰዓት ላይ እስኪ እንደዚህ አይነት ተመክሮ ያላችሁ ዶክተር ደምሴ አመጋገብ አስተካክዬ ክብደት ቀንሼ ከስኳር ከግፊት ከሪህ የመሳሰሉ በሽታዎች ድኛለሁ ብሎ ነበር መጥቶ ቀርቦ የነበረውና እስኪ እንደዚህ ተመክሮ ያላችሁ ኑ ብለን በጋበዝንበት ወቅት በጣም ብዙ ሰዎች መጥተው ነበር እና መናገር እንፈልጋለን ንምዳችን ልክ አንተ አሁን እንዲ እንዳገኘንህ ማለት ነው። ከነዛ መሃል ደግሞ አብዛኛዎቹ ሎዛ የሚባል የስነ ምግብ ማማከሪያ ድርጅት ሄደን ለውጥ አምጥተናል መድኃኒት ቀንሰናል ምን አይነት አቆማል ይቀንሱም አሉ ያቆሙም አሉ በሐኪም ሪኮመንዴሽን መሰረት ማለት ነው። ስለዚህ እንደዚህ ከሆነ በርግጥም ይሄ ተጨባጭ የሆነ ነገር ያንተንም የተወሰኑ ዶክመንቶችን በነገራችን ላይ ስላሳየህን ነው ያቀረብነ ከምትታከምበት ቦታ ስላመጣ ሁሉም የተያዘ ነው ዶክመንት። አዎ ይሄንንም እዚሁ ለተመልካቾች ዲስፕሌይ እናደርጋለን። አሁንም ሁሉም አለ። አዎ ስለዚህ ጥሪ ለምን አናቀርብም ነው እኔና ዶክተር ይሁኔ እንግዲህ ይሄንን ፕሮግራም ስንጀምር እንዳጠቃላይ በተለይ አናውናር ዘይቤን በማስተካከል ተላላፊ ያልሆኑ በሽታዎች ላይ መስራት ምክንያቱም የሚመጣው ያስፈራል አይደለም ኤፒዲሞሎጂካሊ እዚህ ላይ መስራት ነው እንትናችን የነበረውና ቀጥታ ይሄንን ተመክሮውን የማህበረሰብ አገልግሎትም ጭምር ስለሚሆን ይሄን ተመክሮውን መተው እዚህ እንዲያሳየን በቴሌቪዥን ጣቢያችን ጥሪ ለምን አናቀርብ ይቻላል ወንድማችን ይሄ በእውነት እኔንም ደስ አንዳንድ ለስራችን አንቺና እኔ ስንለው ለነበርም ከተለያየ አካባቢ ለሚመጡ ጥያቄዎችም ይሄ የመጨረሻው ላይሆን ይችላል ግን አንድ ለያዝነው አላማ ለምንለው ነገር እንደማረጋገጫ አንድ ብለን ምንቆጥረው ሊሆን ይችላል ከዚህ ተነስተን ሁሉ ነገር ፈዋሽ ነው ላንል እንችላለን ግን አንድ ጥሩ በስራችን እንድንቀጥልና እሱ ካገኘ እሱ ያገኘው መልካም ነገር ደግሞ ሌሎች ማግኘት አለባቸው በሱ መንገድ የታያዙት የሱ በሱ እንግዲህ በሽታ የተለያየ ነው እንደ ሙልቲ ፋክተር ነው አይደለ ብዙ የተለያየ በሽታዎች በተለያየ ምክንያት ሊመጣ ይችላል ግን በሱ አይነት ምክንያት እንደዚህ ሆኖ ሰዎች አሁን ተገኝቶላቸዋል ማለት ነው ማድረግ ያለባቸው እንደሱ አይነት ሲሰቃዩ የነበረ ሰዎች ማድረግ ያለባቸው ምንድነው አሁን የሱን መንገድ ተከተሉ ነው የሱ መንገድ ደግሞ ቀላል ነው ያ መንገድ ደግሞ አካላዊ እንቅስቃሴ ማድረግና ምግብ ማብላት ነው ምግብን ማስተካከል ነው ይሄን ደግሞ ባለሙያ አለ ጀስ እንደዚህ ያልሻው እንደ ሎዛ ያሉ ድርጅቶች ደግሞ ከኛ ካንችና ነኝ ከተለይ እዚ መጣው የሚያርጉት ለማህበረሰቡ እንዴት መከተል ያለበት ነው ያላቸው ነው ዕቀታቸው
ማህበረሰቡን ምን ማድረግ እንዳለባቸው የኢንፎርሜሽን ውቀት ቢሰጡ እኔ እውነቴን ነው ልጅ ከዚህ በላይ የማህበረሰባዊ ይሄ ሶሻል ሪስፖንሲቢሊቲ የሚባለው የማህበረሰባዊ ግዴታን ነው መወጣት ከዚህ በላይ ያለ ብዬ አይደለም። ስለዚህ ሁሉ ነገር እድገቱ ብልጽግናው ምንም የሚመጣ ማህበረሰባዊ ጤና ማህበረሰብ ጤና ሲጠበቅ ነው። እና በዚህ በኩል እንግዲህ ሆፕ አይቶ ፕሮግራሞችን ተከታተለው ይሄ ጠቃሚ ነው እኛም ለማህበረሰባችን በእናንተ በኩል ይሄን ኮንትሪቢዩት አድርገው ነው ይመጣሉ። ከዚህ በለጠ ደግሞ ሌሎች እንደሱ ያሉትን ኢቭን እኔ የምልሽ እሱ አንደኛው ኬዝ ነው። ሌላ 3 4 5 ኬዞችን ቢጠቁሙንና እንግዳ ያያረግን ሰው ከነሱ ቢማር አሁን ይሄ ፕራክቲካል የተኖረ ፕራክቲካል የሆነ በተግባር የታየ ነው። የወረቀት ላይ ሌላ ሀገር የተሰራ ሪሰርች አይደለም። እዚሁ በእኛ ልማድ በእኛ አመጋገብ ስርዓት ውስጥ ለውጥ ታይቷል። በዚህ መንገድ ያሉ ሰዎች ደግሞ እንዲድኑ እነሱ ምክንያት ሆነዋል። ደግሞ ብንተባበር ደግሞ እንደሱ ብዙ ህይወቶችን ልንቀይር እንችላለን ብዬ አስባለሁ። እኔ በጣም ደስ ብሎኛል እሱን እንግዳ አድርገን ዛሬ ማቅረብ በመቻላችን። አዎ እዚህ ጋር ሎዛ እሱ ደጋግሞ ስለጠራ ሎዛን እንጂ ማንኛውም እንደዚህ አይነት ተሞክሮችን ሼር ሊያደርገን የሚፈልግ አካል ካለ ወይም እንደዚህ አይነት ስራ ላይ የተሳተፈ ያለ አካል ካለ ደስ ብሎን ነው የምናስተናግደው። እና ጠቃል ምን ትለናለህ? አዎ እኔ አሁንም ሎዛ ልሻለሁ። ለምን ያገኘሁትን ደስታ ስለማግኘት እሺ ብዙ ሊኖር ይችላል እንደዚህ አይነት እኔ የሄድኩበትን ቦታ ነው እንጂ ልክ አሁን እንዳልሽው ብዙ ቦታ ይሄዱና እንደኔ የዳንኩ ሙልቷል እኔ እድሉ ነው እንደኔ ስላላገኘው ነው። እኔ ምለው በእንደዚህ አይነት ባለሙያዎች ጋር ትልቁ አሁን መድኃኒት ሐኪም አቁም ሳይለው ሰው እንዳያቁም እሱ ትልቁ እንትን ነው። ለምን እኔ አላቆምኩም? እሱ ነው ኮንፊውዥን እየፈጠረ ያለው ሰው የሚሰሳት መስሎ ላይ ነው። እውነት ለመናገር አሁንም በየሶስት ወሩ ቀጠሮ አለኝ ሐኪም ጋር እዛ ሆስፒታል መድኃኒት ብታቆም ባቆምም ስኳሩን በዛ ይከታተሉኛል፣ ኮሌስትሮሉንም ይከታተሉኛል። በዚህ ለማመስገን እፈልጋለሁ። ካርድ አንድ ስለሆነ ሁሉ ነው ሂስትሪ ጊዜ ላይ ስለሚሰራ አዎ ሐኪም ቤቱንም ማመስገን አለብኝ። ለምን አቁሟል ብሎ አልተወኝም፣ እሱም ይከታተሉኛል። ይሄን ምርመራ አምጣ ይለኛል። በጣም አስተማሪ ነው ያንተ የሱ ጉዞ እኮ በጣም አስተማሪ ነው። እና ያ ሎዛ ለኔ እንደገና መነሳት እንዴት ላድርገው እንዴ ማለት ይጠፋኛል። ብቻ በጣም እስካሁን ድረስ እንደ ወንድም ነው ማለት ለኔ ደውሎ ከመጠየቅ ይደርሳል። ለምን ህክምና ምን እንደሆነ የተወሰነ እንትን አለ ዶክተር አላዝነው በቃ አይምሮዬን ያበረታዋል። ምን እንዳለበት እዚህ ምን አሁን ማለት የፈለኩት ምናልባት ተረርታችሁኛል ይከታተለኛል። በቃ ባጭሩ አሁንም ይከታተልሃል። አሁን እንዴት ነህ ከሰነፍኩ ተነክሬያለሽ። አንድ ሰው ደውሎ ሲጠይቅሽ ላንቺ የሰራው ውጤትም ስለሆነ አዎ ላንቺ ዋጋ ሰጥቷል። ዋጋ ሰጥቶ ነው የሚደውለው። ደውሎ እንዴት ነህ ና በፈለከው ሰዓት አማክረኝ ይለኛል። ይሄ እራሱ ህክምና ነው ለኔ። ያዳምጥሻል፣ በደንብ አዳምጦሽ የሆነ ነገር እኮ ይሰጥሻል። እና ሎዛን ማመስገን በጣም በጣም እኔ ከምነግርሽ በላይ ነው። ብቻ ፕሮግራሙ ከተላለፈ እንግዲህ አመስግኑልኝ እሱ በጣም ነው የማመሰግነው ፕሮፌሰር፣ በእውነት እግዚአብሔር ያክብርልኝ። ሌላ ምንም አለ? ጥሩ ነው። አይ አንድ ባህል ጥሩ ባህል ነው። ግን አሁን ያለው እኔም ቅድም እያወራሁት እሱም እኮ እንዳንተ አድርጎ ነው የሚነግረኝ፣ አንተም እኮ እንደሱ አድርገ ነገረኝ ብሎ ግራቲቲዩድ። እኔ ሁልጊዜ ሂውማን ዲፎልት ነው ሰዎች እንድናመሰግን የተፈጠርነን እና አመስጋኝነትም ለጤንነት አንድ ኮንትሪቢዩት እንዳደረገልህ ልነግር እችላለሁ። ትልቅ ጸጋ ነው ሰዎችን ስናመሰግን ብዙ ነገር ነው ታስደ አንደኛ ተመስጋኙን አንደ ሁለተኛ ራስ ግን ሶስተኛ ደግሞ ስትመሰጋገኑ ምናዮችን እኛንም እንትን ይላልና ይሄ ባህልህም ማደግ አለበት። የህክምና አካል ነው ገብቷል። ለተደረገልን መልካም ነገር ግን ብታረግ እኔ አይደንቀኝም እንትንም አይደለም። እሱ ቀና መሆኑን ስላየው ተቀብየዋል። ግራቲቲዩድ ከልብ ነው። እና ስለዚህ ሁሉም ሰው እንዳንተ ምል ታክሙ ባጊ ሐኪሞቻችንም እንደዚህ የሚረዱን ሰዎችንም በዚህ እንደዚሁ ማመስገን ታንኪዩ እናንተ ህይወቴ እንዲቀጥል ደስታ እንደሆነ አድርገን ማለት ለሌላ ሰዎች እንዲያደርጉት ማገፋፋት ነው። እና እኔ በጣም የወደድኩት ኳሊቲ ያለው ሰው ታካሚ ሆነ ያገኘሁት እንዲሁ አንተን ማከም በጣም ቀላል ሙሉ ለሙሉ ቀይር ያለው ያን የቀየርኩት በሱ ምክንያት ነው። እና አንተም ልትመሰገን ይገባል በዚህ አጋጣሚ። አሁን ተቀይር ያለው እኔ ማለት የምፈልገው እና ጠቃል ስቴ መናገር የምፈልገው እውነት በእንደዚህ አይነት በሽታ የሚጠቁ በተለይ በቃ መሮጥ አቅም ያለው
መሮጥ ማለት ስፖርት ለመሮጥ እናምን አቅም ያለው ወክ ማድረግ የሚችል ወክ ማድረግ የሚችል ይሄን ቢቀይር በጣም እንትን ያረጋል ብዬ ይቀለብሰል ብዬ ውስጥ ያምናል በቃ እንጃ እኔ በርግጥ መጠጥ ጫት ሲጋራ ምናምን የለም በፊት ማጠቀመን እሱ አው ወደ መጠጥ ነበር 8 አመት በፊት ነው ያቆምኩት ይሄ አይደል ትልቁ ነገር ታዲያ 8 አመት በፊት ነው እሱ ጭነትን እኮ ስታራግፈው ጤናው በራሱ ግዜ ይመጣል እና ይሄንን ቢያገኙ ሰዎች ደስ ይለኛል አው ውስጥ አየዋለሁኝ ሲናገር ማለት ውስጥ ያለሁን ተሰምቶኛል እኔ ራሴ ገና ከመጀመሪያው ሳገኘ ስለዚህ ይሄን ልምድህን ይሄን የህይወት ተሞክሮህን ለማሳየት ስትመጣ በጣም ለሌሎቹ ያንተ ያገኘው ደስታ እንዲያገኙ በጣም ለፈለገ እሱ ነው በቃ ፈለጉት እንዲሁ ታይቶኛል ከመጀመሪያው ሳገኘ አው ደስ ይላል እንግዲህ ኒውትሪሽን ይሄ የስኳር ህመም ህክምናው እንዳልከው የመድኃኒት ህክምና አለው የአናኗር ዘይ ምንላቸው የስነ ምግብ አለ የአካል ብቃት እንቅስቃሴ አለ ሌላው ኮምፖነንት ደግሞ ሳይኮሎጂካል ህክምና ነው ሳይኮሎጂካሊ ሰፖርት ማድረግ ስነ ልቦናን ሰፖርት ማድረግ ጭምር ነውና ይሄንንም ጭምር ነው ያገኘው ለዛ ነው እንዴ ምስጋና ውስጥ ተብራለታለ በኔ ቢታፍቱኝ ደግሞ የበለጠ ታመሰግዩናል ከሪበለ እነዚህ ነው ለምን በቃ ቀይሮኛል በቃ መስጋኝ ነው አንተ ሱረርቷል በቀጣሚ ምን ነበርኩኝ አሁን ምን አይነት ስሜት አለኝ እኔ ነኝ ማቀውና ባመሰግነው አያንስበታል እነት ደስ ይላል ጥሩ ተመልካቾች ዛሬ እንዳያችሁት ትንሽ ለየት ያለ ሐሳብ ነው ይዘን የመጣ ነው ከባለፈው የቀጠለ ከዚህ በፊት ስለ ስኳር ህመም መቀልበስ ይቻላል ስኳርን በተለይ የሁለተኛውን አይነት የስኳር ህመም መቀልበስ ይቻላል የሚል ሐሳብ ተነስቶ የተወሰኑ ኮንቨርሴሽኖችን ሰምተን ነበር ከተለያዩ አካላት ከታካሚዎችም ከሐኪሞችም ሰምተን ነበር አስተያየቶችን እንግዲህ አዎ መቀልበስ ይቻላል ከሚሉት መሃል በጣም ብዙ አቅርቡን ወደዚህ ፕሮግራም ብለው መጥተው የጠየቁን ሰዎች ነበሩ የተለያዩ ማስረጃዎችን ያሰባሰብን ደሞ በሌላም አካል በሌላም እይታ የሚያዩ አካላት ካሉ የተወሰኑ አስተያየቶቻቸውን ለመስማት ጭምር ብለን ነበር ከዚህ በኋላ ግን እንደዚህ አይነት ሁሉንም አጣምሮ ያዘው ህክምና በመድኃኒት የሚታከመውን በአካል ብቃትና በኒውትሪሽን ማከም የሚቻለውንና ምስክር ሊሆኑ የሚችሉ ማሳያ ሊሆኑ የሚችሉ የህይወት ተሞክሮችን ይዘን ለመምጣት እንሞክራለን ከዛሬ በኋላ። የዛሬ ፕሮግራማችን እዚህ ላይ ይጠቃለላል። ቀጣይ ሳምንት ሌላ ርዕሰ ጉዳይ ይዘን እንመጣለን። እስከ ሳምንት ቸር ሰንብቱ።